سلام دينيس لن تعمل كشوتات إن ديت ناتشول زاري يوم أبو تيجات شليدنو بكتماتشين وست بركاتا يمزنانيا سفراوج من ديوم كافيو تيجينيا لو نزي مزنانيا نا كافيوج يتلي أيو لدم بنيو تشو ميك أرباتشو أقربو تعلى كان نزابا شاكر دمو لكن تبويك أربو سراوتشن كميزقا جوتقاد داتمو لدم بنيو تشو ياك أربالو نزي يتمرتو كافيوج የዚህ በርካታ ቦታዎች ይገኛሉ ከነዛ ውስጥ ግን አንዱ ተምሳሌት ኪችን ይሰኛል በተምሳሌት ኪችን ውስጥ ምን ይገኛል የሚለውን ገባ ብለን የምንመለከተው ነው የሚሆነው አብራችሁን ሁኑ ተከታተሉ ሳምሬጅ ጋር ገምሰግናለሁ ፈቃደኛ ስለሆንሽ እንኳን ደህና መጣሽ በቅርቡ ነው ከጀርመን የመጣሽ እንኳን ደህና ቆየሽ አንቺም አክብረሽ እንግዲህ ስለመጣሽ ደስ ብሎኛል ጨዋታችን ከመግባታችን በፊት ለተመልካቾች እስኪ ራስሽን አስተዋውቂልኝ ስሜ ሳምራይት ጴጥሮስ ይባላል የዚህ የተምሳሌት ኪችን መስራች ነኝ ያው እንግዲህ ሶሻል ቢዝነስ ይሉታል በእንግሊዘኛ ማህበረሰባዊ ንግድ እንደማለት ነው ስለዚህ ያው ነጋዴ ነኝ አንደኛ ማለት ነው ሁለተኛ ደግሞ ያው ፎቶግራፈር ነኝ አማካሪና ኮንሰፕት ዲዛይነር ነኝ ኮንሰፕት ማለት ይሄ ለጥበብም ሆነ ለድርጅቶች ጽንስ ሐሳቦችን መንደፍ እና አካሄዶችን መቀየስ ማለት ነው እንደ ስትራቴጂም ጀመር እና ሳምሪ እንግዲህ ተመልካቾቻችን የሃይኪንግ አንድ የተራራ ላይ ስዕል ኤግዚቢሽን ተዘጋጅቶ እዛ ተገናኝተን ነበረ። እሱን ጨዋታችን ወደኋላ እናነሳዋለን። ዛሬ ደግሞ የተገናኘ ነው የተምሳሌት ኪችን መስራች እና ባለቤት ሆነሽ የተገናኘ ነው። ተምሳሌት ኪችን እንደ የትኛውም ካፌ ወይም እንደ የትኛውም የምግብ ቤት የምናየው አይደለም እና በርካታ ነገሮች ይከናወኑበታል፣ በርካታ ነገሮች ይንጸባረቁበታል እና መቼ እና እንዴት ተመሰረተ ከሚለው እንጀምር። ተምሳሌት እንግዲህ ያው ኦልሞስት 8 ዓመት ሊሞላው ነው ስንነሳ ካፌ እየሰራን በዛውም ደግሞ በውስጡ ብዙ አይነት ነገሮችን ሰፋ ያሉ ነገሮችን ለመስራት ነው ያም አንድም ስነ ጥበባዊ ሁለቱም ደግሞ ሴቶችን በመቅጠር ራሳቸውን ወደሚፈልጉት አቅጣጫ እንዲመሩ የተለያዩ ስልጠናዎችን እና መንገዶችን ለነሱ በማመቻቸት ያው ራሳቸውን ወደሚፈልጉት ደረጃ እንዲያበቁ ማለት ነው እድል ለመፍጠር ብለን ነው የተነሳ ነው ያው በጣም ደስ ይላል ቤት ውስጥ ያዩዋቸው በምግብ ማብሰልን በመስተንግዶን የተሰማሩ ሴቶች ናቸው በጣም ሴቶች ናቸው በጣም የተለያዩ ቅርጻ ቅርጾች አሉ ወንዶች ያምራሉ እና እስኪ ስንገል ያው የተለያየ የሆኑ የጥበብ ሀሳቦችን የመሰሉ የያዙ የተሸከሙ ስዕሎች ናቸው ቀደምት ኢትዮጵያውያን እንደምታቂው ላሊበላንም ብናነሳ ወደ ኋላ ሄደን እና አክሱምንም ብናነሳ ይብራነ ክርስቶስንም ብናነሳ እንደዚህ አይነት ንድፎች እዛ ላይም ይንጸባረቃሉና እንደዚህ አይነት ታላላቅ ጥበባትን እኛም ስለምንወድ ከዛ የተነሳ ነው እነዚህን ምስሎች እንደው ተምሳሌትነታቸው አዎ ከዛ ነውና እንደ እዚህም የገባ ሰው ያንን ያ ታላቅ ማንነት እንደ ኢትዮጵያዊ እንዲታወሰን ተምሳሌት ኪችን ውስጥ የተለያዩ የታሪካችንን ምሳሌ የሚያደርጉ ተምሳሌትነታቸውን የሚያሳዩ ቅርጻቅርጾች ስዕሎች ይቀርባሉ እና እዚህ ዲስፕሌይ ተደርጎ ተቀምጧል እና የተለያዩ ኤግዚቢሽኖች የተለያዩ የኪነ ጥበብ ስራዎች በወር አንድ ጊዜ እንደሚቀርብም አቃለ እና ስተሰሱ ወዳለን ቤቱ አርቲስቶችን የስነ ጥበባዊ ሀሳብ ያላቸውን ሰዎች በጣም ያበረታታል። ያም ማለት እንደዚህ ኢቬንት አዘጋጅተው መጥተው ይሄ ግጥሞች ላይ ወይንም ጥበባዊ ሀሳቦችን ማንሳት ለሚፈልጉ ሰዎች በሩ ክፍት ነው። እንደሚያመጡት ሀሳብ አይተን ብዙ ጊዜ ቦታውን አመቻችተን እንሰጣቸዋለን። በሁለተኛ ደረጃ በቋሚነት ደግሞ ያው ኤግዚቢሽን ይደረጋል። በቋሚነት የምናደርገው ወራዊ ፕሮግራም አለ ሐሙስ ሐሙስ። እሱም አንዳንዴ ኤግዚቢሽንን ያካትትና ግጥም እንደዚሁም እንዳነሳው ቅድም ሀሳብ ምናምን ይሆናል። ከዛ ውጪ ፎቶግራፈሮችም ፎቶግራፍ ኤግዚቢሽን እዚህ ያደርጋሉ።
سأليان المتو بتلي ميتو بعيونه هالسابي الله شو سأليان زي إكسبيشن يا كربالو مالتنا. أنت الذي أنا جوز وهذا أنا ماذا أتكلم عنه؟ የነደ ቦታዎች ናቸው የነደ ሰፊ ጊዜ ይሰጣሉ የኪነ ጥበብ ስራዎች እዚህ የሚቀርቡ ከሆነ ደግሞ ፐርፎርም የሚደረጉ ከሆነ ሰፊ ጊዜ ይወስዳሉ እና ያንን እንዴት ነው ብል መስጠት የፈለጋችሁት ጥበብ የምትወጂ ከሆነ ያለሽን ትሰጫለሽ ለማለት ነው በቃ ከፍቅር የተነሳ ነው የምታረጊ ትልቅ ቦታ ቢኖርሽ ኖሮማ እንደውም በጣም አስፍተሽ ባሳደግሽው ነበር አይደለ ምክንያቱም ህይወት አለ እዛ ውስጥ አረ አንቺ አሁን ደስ የሚል እንዴት ነው በቃ የሆነ ቀለም ስናይ ስዕል ስናይ የሚያምር ነገር ስናይ ቆንጆ ሙዚቃ ስንሰማ አረ ቆንጆ ድባብ ያለው ቤት ጥሩ ኢንቴሪየር ያለው ቤት ስንገባ ምንድነው ያ ነገር የሚለው ያናግረናል ከቋንቋ በላይ ነው አይደለ ስሜታችንን የማናገር አየሽ ኃይል አለው ማለት ነው ስለዚህ ሊያድግ አንድ ሀገር ሲያድግ ጥበብ አብሮ ሊያድግ ይገባው ነበር ለምን በቃ መድኃኒት ነው ማህበረሰብን በጣም ያገናኛል ህብረት ይፈጥራል አይደለ ትልቅ ነገር ነው ስለዚህ ከመውደዳችን የተነሳ ነው በጣም ደስ ይላል ተምሳሌት ኪችን በሚያቀርበውም በሚያሳየውም በተለያዩ ነገሮች ተምሳሌትነቱን እየገለጸ ይቆያል ለኪነ ጥበብ የተለየ ዋጋ ይሰጣል እና በቀደም ሲል እንዳነሳ ነው ሜኗችን ላይ የተለየ ተምሳሌት አለው አዎ ታላላቅ የሚባል ሴት ነገስታት የነበሯት ሀገር ናት ያንን ጀግንነት እንደው ገንጥሎ ለመውሰድ ሳይሆን እንደው አሉ ማለት እስቲ እናስታውሳቸው ለማለትና ተምሳሌታዊ የሆኑ ሴቶች በሁሉም ክልል ላይ በሁሉም ባህል ላይ አለን ኢትዮጵያ ውስጥ ተመልካቾቻችን እንግዲህ ሜን ውስጥ ቀደም ሲል እንዳወራ ነው ጀግኖች ሴት ተምሳሌት የሆኑት የበርካታ ጀግኖቻችን እዚህ ተጠቅሰዋል። እንግዲህ ሰዎች ተመጡ ምንድነው ጋጭ ይለዋሉ በዛው እግረ መንገዳቸውን ታሪክን ለማወቅ ይመቻቸዋል። የሚያውቋቸውም ታሪካቸውን የሚያውቋቸውም እንደገና ለማስታወስ እንደገና እውቅናም ለመስጠት ለምሳሌ ያክል የቃቄ ወርጎቴም ቲያትር በቃ በዚህ ቤት ምክንያት በጣም ብዙ ሰው ነው ፈልጎ ያየው። አዎ እና ካየውም በኋላ እንዴት ነው እስካሁን ድረስ ያላወቅናት ምናምን እና ብዙ ሰው አያውቅም የእሷን ጉዳይና ቃቄ ወርዶት ለምንድን ነው ያላችሁት ብለው ብዙ ጊዜ የጠየቁን ሰዎችም አይተው ከመጡ በኋላ በጣም ብዙ ነው ያወሩልን ስለ ቲያትሩም እና እንደዚህ አይነት ግንዛቤ ፈጠራሱ ቀላል ነገር አይደለም። ጣይቱ ፍርፍር አለ፣ እኩልነት ሽሮ አለ። እኩልነት ሽሮ ምንድን ነው? እኩልነት ሽሮ ማለት ሰው የፈለገ በአኗኗሩ ቢለያይ አንድ ግን የሆነ ነገር አለ አንድ የሚያደርገው አይደል? ሰው ብዙ ነገር አለ በጋራ አንድ የሚያደርገው ብዙ ነገር ቢያለያየው አይደል? ሀብታሙንና ድሃ ኢትዮጵያ ውስጥ አንድ የምታረግ ሽሮ ናት። ሀብታሙም ድሃውም ይበላል፣ ሁሉም ቤት ታገኘዋለሽ። አዎ ይበላዋል። እና በየደረጃው ለዛ ነው የላጤዋ ሽሮ አለ፣ አስናቀች ሽሮ አለ። አስናቀች ወርቁ እና አስናቀች ወርቁ ለምሳሌ ካራክተሯን ነው ለመግለጽ የሞከረው። አስናቀች በጣም እንትን ነው ብርቅዬ አርቲስት ነበረች። በባህሪዋ በጣም ዩኒክ ስለሆነች ማለት ነው ለየት ትላለች። እና አሁን ሽሮ ውስጥ እሱኛው ላይ ደቃቅ ስጋ ኖሮ እንቁላል አለው መሀሉ ላይ ጣል ያለ እና ይሄ ፈርጥነቷን ለመመሰል የዛኔ በግ ያረገችውን ነገር ማለት ነው። እና ግን ይሄ ለእኛ እኮ ነው እኛ ፊል እንደዛ ፊል ስላረገ እኛ የመሰለንን ስለሰጠን ነው። ቃቄ ውርዶት ላይ ምንድን ነው የሚካተተው? ቃቄ ውርዶት በጣም በቃ በጣም ቆንጆ ቤት ውስጥ በተነጠረ ቅቤ የሚሰራ ክትፎ የሚል ፍርፍር ነው እና በክትፎ ስጋ ነው የሚሰራው፣ ግን ፍርፍር አለው እና ይሄ ኦልሞስት ፍርፍር በክትፎ ምትዩ ነገር አለ አይደለ? እሱ ነው ያው የጉራጌ አካባቢ ሴት ስለሆነች ያንን ለማስታወስ ነው። ጣይቱ ፍርፍር ነው የቀረን። ጣይቱ ምን እንደሚካተት ከተመጣጣች ነገር እንግዲህ ያው የሚኒሊክ ቤት ቋንጣ ጠፍቶ አያውቅም አሉ። ስለዚህ ለዛ ነው ጣይቱ በቋንጣና በድርቆሽ ነው። እንጀራም እንደዛ በግፍ ስለሆነ የሚጋገረው ደህና ጊዜ ስለነበረ ለዛ ነው። ስለዚህ ከዛ ደግሞ ትንሽ ታቃጥላለች። ያው እሳቸው ታይቱ ምታቂያት ናት። ትንሽ ቆፍጠን ያለ ስለሆነ አስተሳሰባም ለዛ ነው በዛ ይመስል ነው። ያው ስለዚህ ቋንጣ
ድርቆሽ እና ሰዎች መጥተው የቃቄም ቦታን እንባለን አንድ የቃቄም ቦታ ነው የሚያዝ ውርዶት ይሉታል ብዙ ጊዜ ጣይቱ ነው የሚሉት ፍርፍሩ ላይ ጨምሩበትም ያው የጾም ጊዜ ሲሆን ግን የጾም ጣይቱ ብለው በጣም ደስ ይላል ስለዚህ ዛሬ ምን እናጣው ሌላ ደግሞ አለ ታምሉክ የሚባል እሱኛው ሁሉንም አይነት የያዘ ስለሆነ ጾምም ስለሆነ እሱን መብላት እንችላለን ሰላም ነሽ እንዴት ነሽ አንድ ታምሉክ ዘንጅልን እናመሰግናለን ስኪመ ታምሉክ ስኪመ ታለን ወደ ጣዋታችን እንመለስና የተለያየ የኪነ ጥበብ ዝግጅቶች ሲዘጋጁ ከከተማዎች ወጥቶ ሲዘጋጁ ተምሳሌት ኪችን ያንን የኪነ ጥበብ ዝግጅት ለመደገፍ ተምሳሌት ምግቦችን ይዞ ያቀርባልና የረብ ተራራ ላይ የስዕል ኤግዚቢሽን ተዘጋጅቶ ነበርና እዛ ላይ ተገናኝተን ነበርና እንደነዚህ አይነት ዝግጅቶች ስታዘጋጁ እንዴት ነው ወደ አንቺ ስራዎች የሚመጡት እንዴት ነው ዝግጅቶች የምታቀርቡ እኛ ይሄ የኤግዚቢሽኑ አካል ሆነን ነው የምንቀርበው ምክንያቱም ምግባችንም እንደዛው ብዙ ጊዜ ኢትዮጵያዊ ሆነን መሰረት የጣሉ ስናኮችን ወደ ኋላ ሄደን ይሄ በኑግ በሰሊጥ እና ምን የሚሰሩ በበሶ ይያልሽ በብዙ የሚሰሩ ኢትዮጵያዊ ይዘት ያላቸው ወደ ኋላ ሄደን ህብስት ነገሮችን ነው የምንሰራው ቤት ውስጥ ያሉ የተለያዩ ስዕሎች አሉ ግድግዳ ላይ የተሳሉ ስዕሎች አሉ። ለምሳሌ ፊለፊታችን የምናየው ስዕል አለ በጣም ያምራል ዛፍ ፊልጓን እያጎረሰች እና ማን ይሳለው መቼ የተሳለው ሰዓሊዋ ኤፍራታ አሸብር ትባላለች። እሷም ብዙ ጊዜ የረር ላይ ከሚያቀርቡ ሰዓሊያን መካከል ናት። ዛፍ ስር ብዙ ነገር ነው አይደል ነገራችን የሚካሄደው። ዳኝነት ይሰጣል፣ ምግብ ይበላል፣ ምን ይላል በቃ ብዙ ነገር ነው የሚደረገው። ስለዚህ ያንን ቀደም እንዳልኩሽ ለማስተዋወስ አክል ነው እንግዲህ እንደው በቃ ተምሳሌት ይመስል መሰረት ያደረገ ነገር አዎ እንደው ለምሳሌ ሳጥን አለ እኛ ጋር ነው እስቲ ያየሁት ነበር አዎ ድሮ እኔ ደብተሬን ሳጥን ውስጥ ነበር ማስቀምጠው እውነት አይ አስቴ ጋር ነበር ነው ልብሴንም እዛ ውስጥ ነበር ማስቀምጠው እና የሆነ ጊዜም ደግሞ ምንድን ነው የሚያስቀምጡት ብለሽም አያትሽ የምታስቀምጠውን ነገር ወይ እናትሽ ጓግተሽ ነው የምታየው አይደለ እንደዛ ሴንቲሜንታል ይሉታል እና ቁልፉ ራሱ የቁልፋቸው ብዛት የሳጥን እሱ እኮ ነው የምልሽ ስለዚህ ለዛ ነው እና የድሮ መስኮት የመረጥነው ለዛ ነው እንደው ያ በጣም ድሮ አይደለም በርግጥ ደግሞ በጣም ወደ ኋላ ብንሄድም ደስታችን ነው መስኮት ውስጥ ደግሞ የተለያዩ መጽሐፍቶች አሉ ለዛ ነው ምክንያቱም እዚህ ቁጭ የሚሉ ሰዎች ራሳቸውን ከመብላት ከመጠጣት ውጪ በማንበብም ማነጽ ከፈለጉ በምግብ በሙዚቃ በማንበብ አይደል ሰው የሚታነጸው ለዛ ነው ስለዚህ ተምሳሌት ብቻ ሁሉንም ነገር ያሟላል ስዕል አለ ሙዚቃ አለ መጽሐፍ አለ የኪነ ጥበብ ዝግጅት ፐርፎርም ይደረግበታል እንደገና ደግሞ ውጭም ራሱ ተምሳሌት ደግሞ የኪነ ጥበብ ዝግጅት የሚዘጋጁበት ጋር ሄዶ ራሱን እንደ ተምሳሌትነት ያሳያል ማለት ነው በጣም ደስ የሚል መንፈስ ያማክራል ካፌው ከተለያየ ሙያን ባሻገር የብዙ ቋንቋ ተናጋሪ ናት ተብያለሁና ምን ትችያለሽ? በሁለት ቋንቋ ነው ያደግኩት፣ አማርኛና ሶማሊኛ። ከዛ ያው እንግሊዘኛና ጀርመንኛ አለ። ኦሮምኛ እረዳለሁ፣ በደንብ ይገባኛል። ተምሳሌት ኪችን እንግዲህ ከምታቀርቡት አገልግሎት በተጨማሪ ከአርቱ ጋር የተያያዘ ኪነ ጥበብን የምትገልጹበት ተምሳሌትነት የምትሰጡበት መንገድ የተለየ ስለሆነ ነው እዚህ የመጣ ነው እና ወደፊት ተምሳሌት ምን ላይ ይደርሳል ታስቢያለሽ? እና አንቺ ስትፈልጊ ፍላጎትሽ ምንድን ነው? አይ የተለያዩ ነገሮች ጀምረናል። ከታች ጀምሮ እዚህ የምናቀርበውን ነገር
ከርሻ ጀምሮ ደግሞ بنናረጋውስ በሚል ሐሳብ አለ ስለዚህ ወደዛ መሰማራታችን አይቀርም ዋንኛነት ደረጃ ግን አሁን በዚህ ውስጥ ብዙ ተሞክሮችን ሰብስበናል እና ሰፋ አድርገን ደግሞ ሰፋ ያለ ቦታ ይዘን እንሰራ ታላላቅ ሐሳቦችንና በጣም ጥሩ ጥሩ የሆኑ ኢትዮጵያዊ የሆኑ ማዕዶችን ደግሞ ለሰዎች ማቅረብ እንችላለን በምግቡም በመጠጡም እየሰራን ነው ብዙ ጥናት ለሰው ልጆች ጥሩ የሆነ ይሄ አገራዊ ነገር ደግሞ ለማምጣት ማለት ነውና ኦርጋኒክም ሆኖ ከዛ ቦታውም በጥበብ የታነጸ ሆኖ ከዛ ምግቡም ደግሞ እኛነታችንን የሚወክል ሲሆን አው ጥሩ ነገር ስለሚያመጣ ማለት ነው ስለዚህ ያው ቆንጆ ነገር በማቀድ ላይ ነን ያለ ነው እንግዲህ ሌሎችም ነገሮች አሉ ግን ተገልጠው ሲመጡ ምናያቸው ይሆናል እዚህ በወራ አንድ ጊዜ ይቀርባል የኪነት ዝግጅት አለ የቀደሙ አባቶች ያስቀመጡልህን የዛሬን ጥበብ ጨምረህበት የነሱን ማስተዋል ሽ እንኳን ደህና ቆየሽ ቆንጆ ቡና መጠጣት እንፈልጋለን እኛ ቤት ቆንጆ ቡና ብቻ ነው ያለው አንቺ ደግሞ አይደል እንዴ በጣም ደስ ይላል ያየዋቸው ነበር ያው ይሄ ደግሞ እንስራ እንስራ ይስተካከለ ነው ተጣጥቶኛል ያራ አዎ እኛም ቤታችን እንጠጣለን እዚህ ያለ የታጠነ በጣም ነው ደስ የሚለው እንስራው ከረጅም ጊዜ በኋላ እንግዲህ እኛ በዛ ውስጥ ነው የምንኖረው አንቺም እኮ መመለስ ትችያለሽ ይሁን እኔም እንስራው ነው ቤት መጠጣው ቤት ውስጥ እንግዲህ እንስራ ለጊዜው ውጭ ሲሄድ አልጠጣውም በእንስራ እዚህ ግን አዎ እዚህ ነው ግን በቃ ሁሉ የሚጠጣው አዎ ምክንያቱም ይዞት ነው የሚቆየው እንትኑንም ጠረኑም ደስ ይላል ውሃውም በቃ ቀዝቀዝ ብሎ በዚህ ሁሉ ጫጫታ ግለት ውስጥ አስቢ ቤት ስትገቢ በቃ ያዋድሻል በምትሆኑ ሰዓት የተለያየ ኢቨንቶች ታዘጋጃለሽና ስለሱና ኢቨንትሽ ላይ ደግሞ ቡና ይዘሽ እንደምትገቢ ሰምቻለሁ እሱን ነገሬ ኦኬ እኔ ረስቼ ነበር አፍሪካን ኦፕን ማይክ የሚባል ፕላትፎርም አለኝ ጀርመን ውስጥና በጣም ብዙ ጊዜ እንደዚህ አፍሪካዊ የሆኑ ጥበባት ደግሞ ያላቸው አፍሪካውያን በውጭ ለራሳቸው የሚሆን ፕላትፎርም ብዙ ጊዜ ስለማይሰጣቸው ስራቱ እኛ ያንን ፕላትፎርም ፈጥረን ከጓደኞቼ ጋር ሆኜ ነው መሰራውና እዛ ላይ በወር አንድ ጊዜ የተለያየ ሐሳባቸው ልክ እዚህ ተምሳሌት እናረጋውን እዛ ግን በትልቁ እዛ ትልቅ ክራውድ ነው ያለው ለምን በጣም ብዙ ወጣት እዛ ተወልደው ያደጉ ዳያስፖራዎች እንደዚሁም ኦሬዲ ሚክስ ያረጉ ብቻ የአፍሪካን ዲሰንት የሆኑ ናቸውና በጣም ሰፊ ነው እና የሚገርመው እዛ ኢቨንት ላይም እንደዚሁ ትልቅ ሰፊ የሆነ ክብ ረከቦት አዘጋጅተን ቡና ቲያትር ቤት ውስጥ ነው የምናዘጋጀው ቲያትር ራምፔ ይባላል አዎ ትልቅ ቲያትር ነው ስቱትጋርት ውስጥ ልትወጂውን ስራ የምትፈልጊውን ነገር እያዘጋጀሽ እዛ ቆያለሽ ሌላ ስራዎችን የሚሰራሽ ጎን ለጎን ከምትፈልጊው አካባቢ አልጠፋሽም አዎ ሰው እንዴት ነው አገሩ ሀሳቡ ነው ስለዚህ አንድ ሰው እዚህ ሆኖ ምዕራባዊ ሊሆን ይችላል ሙሉ በሙሉ የምዕራብን ሐሳብ ከሆነ የሚያራምደው አንድ ሰው እዛ ሆኖ ደግሞ ኢትዮጵያዊ ሊሆን ይችላል ሙሉ በሙሉ ኢትዮጵያዊ የሆነ ሐሳብን ያው የኢትዮጵያዊ የምዕራባዊ ሳይሆን ለሰው ልጆች የሚጠቅም ሐሳብ መሆኑ ነው ዋናው ነገር ግን የሐሳቡን መሰረት ኢትዮጵያዊ በሆነ ሐሳብ ላይ ለመጣል ኢትዮጵያ መኖር የግዴታ አይደለም ግን ኢትዮጵያዊነትን ባለሽበት ቦታ አለመልቀቅ እንደዚሁም ለሰው ልጆች ሁሉ ማድረስ ነው የኢትዮጵያዊ የሆኑ ማቴሪያሎች መገልገያዎች እንደዚሁም ስዕል የሙዚቃ የመጽሐፍት የሚገኙበት ተምሳሌት ኪችን በዚህ አጋጣሚ ወደ ተምሳሌት ኪችን መጥተው ጀግኖቻችንም
በሶሻል ሚዲያዎቻችን ላይ ስለምናስተዋውቅ ያንንም በማየት መምጣት ይችላሉ። እንደዚሁም ደግሞ ሳአሊያን እና የጥበብ ስራ ያላቸው ሰዎች ቦታችንን መጠቀም ሲፈልጉ ኮንታክት አድርገውን ለነሱም ክፍት ነው። በተለይ ሴት ፎቶግራፈሮችን ሳአሊያኖችን እና በረታታለን። ሴት ጀግኖቻችን እንዲመጡ እንፈልጋለን። ፈቃደኛ ሆነሽ ካለሽ ጊዜ ስለሰጠሽን እንድጋንቂ አመሰግናለሁ። ለነሱቻችን እንግዲህ በኢትዮጵያዊ ተምሳሌት በሆነችው ተምሳሌቶችን ውስጥ ቆይታችን አድርገናል። ቀደም ሲል እንዳልናችሁ በርካታ የመዝናኛ ቦታዎች አሉ፣ ካፌዎች አሉ። እንደዚህ ደግሞ ለኪነ ጥበብ ቀረብ ያለው ኢትዮጵያዊ የሆኑ መልክ ያላቸው የኢትዮጵያን ተምሳሌት የሚያሳዩ ታሪካችንን የሚነግሩን አለ ብለን እዚህ ተምሳሌት ኪችን ላይ ቆይታ አድርገናል። ከባለቤት እና ከመስራች ሳምራዊት ጋር ቆይታ አድርጊያለሁ። ስለተከታተላችሁ እጅግ አመሰግናለሁ። እንደሌላ ጊዜ ሌላ ቦታ እንገናኛለን። መልካም ጊዜ።